ጥቂት ጊዜያት ከኢትዮጵያ ፖለቲካ ዞር ብሎ የከረሙት ምዕራባውያን ከኬንያው ስምምነት በኋላ ዳግም ወደ ሜዳው ብቅ ብለዋል ምዕራባውያኑ በአዲስ አጀንዳ እቅድ ነው የተመለሱት ይህም በአገሪቱ እየተካሄድ ያለውን የሰብዊ መብት ጥሰትና ሀብታቸውን በመጠቀም ኢትዮጵያን እጅዋን ጠምዝዘው ወደሚፈልጉት አቅጣጫ ሊያመጧት ተዘጋጅተዋል በናይሮቢ የተፈረመውን ግጭትን በዘላቂነት የማቆም ስምነትን በተመለከተ መግለጫ የወጣው የአውሮፓ ህብረት ኢትዮጵያን የሚያንበረክክበትን ሳይፉን መዞ ብቅ ብሏል የአገሪቱን በጀት በተመለከተ ከውጭ የሚጠበቁ ገንዘቦችን በአብዛኛው የሚደጎመው የአውሮፓ ህብረት በቀጣይ የኤርትራ ጦር በአስቸኳይ የዓለምንም ቀደመ ሁኔታ ከትግራይ ክልል ለቆ ካልወጣ ከኢትዮጵያ ጋር የሚኖረው ቀጣይ ግንኙነት አደጋ ውስጥ ነው ሲልም ተናግረዋል የህብረቱ የውጭ ግንኙነት የደህንነት ፖሊሲ ቃል አቀባይ ባወጣው መግለጫ እንዳስታወቀው ከኤርትራ ጦር መውጣት በተጨማሪ የሰላም ስምምነቱን በትክል መተግበር ይኖርበታል ህብረቱ ከዚህ በኋላ ከኢትዮጵያ ገር የሚኖረኝ ግንኙነት መንግስትና ዋት ባደረጉት የሰላም ስምምነት ተግባራዊነት ላይ ተኮረ ብቻ ይሆናል ብለዋል ከአሜሪካዊ የዋሽንግተን የአፍሪካ ጉባኤ አንስቶ እስከ ኬንያው የሰላም ድርድር ድረስ ተጎነጎነው የምዕራባውያን ና የአሜሪካ ሴራዎች በኢትዮጵያ ላይ አሁንም ጥላቸውን አጠልተው እንዳሉ በግልጽ ማሳያ ነው የምዕራባውያን የአሜሪካ ሴራዎች በኢትዮጵያ ላይ አሁንም ጥላውን ማጥላቱ በግልጽ ይፈሆኗል ህዋት በአገሪቱ ቁንጮ ስልጣን ላይ በነበረበት ጊዜ ምዕራባውያኑ በኢትዮጵያ መሆን የሚፈልጉትን እንዳሻቸው እንዲሆኑ ሲፈቅድና ከእነሱም በሚያገኘው ረብጣ ዶላሮች እንዳሻው በአገሪቱ ሲፈነጥዝ የከረመበት የፖለቲካ ዘመኑ የሚታወስ ነው ህዋት በርካታ ምዕራባውያን ሀገራት ወዳጆቹ ናቸው በእነዚህ ምዕራባውያን የሚዘወሩት መገናኛ ብዙሀንና የታወቁ ዓለም አቀፍ አክቲቪስቶች ህዋት ከመንበሩ እንኳን ተንሸራቶ አልከዱትም ዛሬም ድረስ ለህዋት ቀጣይ ህልውናው ሲሉ እየታገሉ ይገኛሉ ምዕራባውያኑ በኢትዮጵያ ፖለቲካ ውስጥ ያላቸውን አጀንዳ ለማስፈጸም ህዋትን የሚያክል ታማኝ ወዳጅ ሊኖራቸው ስለማይችል ነው ከዚህም ሲያልፍ በግለሰብና በተቋማት ደረጃ ህወት ከኢትዮጵያ በዘረፈው ሀብት እንዳሻው የሚያስጫዋቸው ሚዲያ ና አቀፍ ተቋማት የምዕራባውያንን ና የአሜሪካን ፍላጎትንም ለማስፈጸም የቆሙ በመሆናቸው ነው ከእዋት የሚያገኙት እንዳጉስ ያለ ዶላር ለእዋት ጉልበት እንዲያገኙ ያስቻለው በጦርነት የተሸነፈው ህዋት በመቀሌ ቢወሰንም አሁንም የኢትዮጵያ መንግስት እንዳሻው አጣብቅኝስ መክተት ተመልሶ እንዲዞር አድርጎታል ለዚህም ማሳይ የሚሆነው ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ከእዋቶች ጋር ቁጭ ብሎ ሲወያዩ ህዋቶች ጌታዋን የታመንሽ በግ ለአቷን ውጭ ታሳድራለች የሚለውን ቢል እውነተኝነትን እርግጥም ማሳይተዋል አሁንም ህዋቶች መንግስት ሆነዋል ኳላቸው አሜሪካና ምዕራባውያን ዓለም አቀፍ ተቋማትና የምዕራባውያን ሚዲያዎችን ጨምሮ ብዙ ደጋፊዎች አሏቸው ደብረ ጽዮኑና ቡድኑ መቀሌ የተወስነው መንግስት መላ ትግራይን በተቆጣጠርበት ሁኔታ እንኳን ሰዎቹ እንዲሁ በቀላሉ ተገፍተው የሚወረወሩ ስብስቦች እንዳልሆኑ እያየን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ሲያጠለጥሏቸውና ሲንቋቸው የነበሩ ቡድኖች ጋር ቁጭ ብለው ስለ ሰላም ስምምነት አተገባበሩ ማውራታቸውን ያየ አይ የአፍሪካ ፖለቲካ ያስብላል ከኬንያው ስምምነት በኋላ በመንግስትና በአውሮፓ ህብረት በኩል የተለየ ስምምነት በመደረጉ ጠቅላይ ሚኒስተር ዶክተር አብይ አህመድ ብዙ ነጥቦችን ለገንዘብ እርዳታው ሲሉ መጣላቸው ነው የተሰማው ከዚህም ባለፈ የተለያዩ መረጃዎች እንደሚጠቁሙት ምዕራባውያኑ ወልቃይት ለእዋት እንድትመለስ መንግስት ላይ ትልቅ ጫና እያደረጉ ይገኛሉ መንግስት ወልቃይትና ውመራን ለእዋተ መመለስ ቃል ከገባ በመትኩ በቢሊን የሚቆጠሩ እርዳታዎችና ብድር ማግኘት ይችላል ጉዳዩን አስመልክቶ መንግስት ያድርግ አያድርግ እስካሁን ይህኑ ተብሎ የወጣ ምንም ፍንጭ ባይኖርም የአውሮፓ ህብረት ግን በዚህ ጉዳይ መንግስቱን ወጥሮ መያዙ ተረጋግጧል ይህንን ተከትሎ ህብረቱ ቅድመ ሁኔታውን መንግስት የማያሟላለት ከሆነ ገንዘቡን ለመልቀቅ የኤርትራ ወታደሮችና የአማራ ልዩ ኃይሎች ከወልቃየት የሚወጡበትን ቀን እየጠበቀ ይገኛል መንግስት በናይሮቢ ለመገንበነት ከኤርትራ ጦር ከትግራይ ክልል መውጣት ባሻገር ወልቃይትና ኡመራን ለዋት ተመልሰው እንዲሰጡ በሰላም ድርድሩ ላይ ተካቶ ውይይት እየተደረገበት ሲሆን በጉዳዩ ላይ መንግስትና እዋት የደረሱ ስምምነት ግን አልተገለጸም በዚህ ስምምነት ላይ መቅለይ ተወስኖ የተቀመጠው የዋት ስብስብ ሌላው ያነሳው የመወያ አጀንዳ በቀጣይ ቡድኑን በተመለከተ መንግስት ስለሚሰጠው ዋስትና ሲሆን መንግስት ህዋት በሰለጠኑ ኮማንዶዎችና ከደቡብና ኦሮሚያ ክልል በሚላኩ እንደሚያስጠብቃቸው ቃል መግባቱ ሰምቷል ህዋት በስሩ ያሉ ታጣቂዎች ትጥቅ ወደ መፍታት ተግበራ ተገቡ የሚያሳስበው የራሱ ህልውና ስለሆነ መንግስት በዚህ ጉዳይ ላይ ዋስትና እንዲሰጣቸው ይፈልጋሉ ምክንያቱም ህዋቶች በአካባቢ ያሉ የኤርትራና የፋኖ ታጣቂዎች ሰብረው መቀሌ በመግባት ሊያጠቋቸው እንደሚችሉ ነው ለመንግስት ስጋታቸውን እየገለጹ ያሉት በዚህም የተነሳ ጠቅላይ ሚኒስትር ዶክተር አብይ አህመድ የአማራ ሸኒ ያሏቸው የፋኖ አርበኞችና የወልቃይ ሰዎችን በቅርቡ መንግስት በቁጥጥር ስር እንደሚያውላቸው በጉዳዩ ላይ ምንም አይነት ስጋት ህዋቶች እንዳይኖራቸው ነው ቃል የሰጧቸው በቀጣይ በመንግስትና ህዋት መካከል በሰፊው አጀንዳ ሆኖ የሚነሳው ጉዳይ ህገ መንግስቱ ነው ህዋት በኬንያው ስምምነት ላይ ሁልጊዜ የሚጨውበት የህገ መንግስቱን ጉዳይ ቦታ ሲዞ ነው የተመለሰው በዚህም መሰረት በቀጣይ መንግስትና ህዋት ስለዚሁ ህገ መንግስት ጉዳይ እያነሱ የአመቱ የፖለቲካ አጀንዳና ወሬ አድርገው ይከርማሉ ለዚህም የአውሮፓና የአሜሪካኖቹ ድጋፍ ከፍተኛ እንደሚሆን የሚጠበቅ ሲሆን በተለይም የአውሮፓ ህብረትና መንግስት በደረሱት የተናጠል ስምምነት አዳዲስ ክስተቶች በቅርቡ እንደምናይ ይጠበቃል የአውሮፓ ህብረት ባወጣው መግለጫ ዘላቂ ሰላም ለመፍጠር ስምምነቱ መፈረሙ እንዳስደስተው በትግራይ ክልል ሰላም እንዲፈጠር መሰረት እንደሚሆንም ተስፋውን ገልጾ የሆን እንጂ ዘላቂ ስምምነቱን የማስፈኑ ስራ ቁርጠኛ አመራር እንደሚጠይቅ አስገንዝቦ ይህንንም ሂደት በቅርብ ሆኖ እንደሚከታተል ተናግሯል ከኢትዮጵያ ጋር ግንኙነቱን ለማደስና መልሶ ለመጠገን ብዙ ቅድመ ሁኔታዎችን ኢትዮጵያ እንድታሟል የጠየቀው ህብረቱ የሰዊ ረዴት አቅርቦትን ያለገደብ መከወን እንዳለበት የሰብዊ መብጥሰትን የፈጸሙና ህጎ ችን የተላለፉ አካላት ተጠያቂ ሊሆኑ እንደሚገባም ጠይቋል በሌላ በኩል የኤርትራ ጦር ከትግራይ ክልል መውጣት እንደ ቅድሞ ሁኔታ ያቀረበው የህብረቱ መግለጫ የኤርትራ ኃይሎች ወደ ነበሩበት እንዲመለሱ መንግስትን ጠይቋል እንደሚታወቀው የኤርትራ ጦሯን ወደ ትግራይ ክልል አስገብታለች የሚለው ክስም ሆነ ወቀሳ የኢትዮጵያ መንግስት ተቀብሎት የማያውቀውና በዚህም ዙሪያ መንግስት እስከ ዛሬ የሚሰጠው አስተያየት የማይታወቅ ሲሆን የአውሮፓ ህብረት የኤርትራ ጦር ካልወጣ ግንኙነታችንና እናድስም ላለበት መግለጫ አሁንም የኢትዮጵያ መንግስት የሚሰጠው ምላሽ ገና እየተጠበቀ ነው የኤርትራ የማስታወቂያ ሚኒስተር የማነ ገብረ መስቀል በበኩላቸው የአውሮፓ ህብረት ለአንድ ወገን ያደላ አቋሙን ማንጸባረቁን ገፍቶበታል በማለት መግለጫውን አጣጥሎታል ኤርትራ በምስራቅ አፍሪካ ቀጠና ዘላቂ ሰላም ፍትህና በላይነት በመስፈኑ በእጅጉ ትጠቀማለች እንጂ አትጎዳም ሲሉ በትዊተር ገጻቸው ያስታወቁት አቶ የማነ ሀገራቸው ኤርትራ ለእነዚህ ሴቶች መረጋገጥ ከመጀመሪያው ጀምሮ መቆሟን ገልጸዋል ሁለቱ የሰላም ስምምነቶች ከተፈረሙ በኋላ የዋታ ትጥቅ ፈተው የኢትዮጵያ መከላከያ ሰራዊት ክልሉን ይቆጣጠራል ተብሎ ቢጠበቅም የሳይሆን በመዘግየቱና የኤርትራ ጦርና ከመከላከያ ውጭ ያሉ የታጠቁ ኃይሎች ከትግራይ ክልል ባለመውጣታቸው ነው የሰላም ስምምነቱ በተባለው ጊዜ ሙሉ ለሙሉ ያልተተገበረው የሚለውን የእዋቶችን ክስ ደግሞ የአውሮፓ ህብረትና አሜሪካ በተረጋጋሚ እያስተጋቡት ይገኛሉ ሰላቂ ሰላም በትግራይ ክልል ለማስፈን ያግዛል የተባለው የሰሞኑ የናይሮቢ ስምምነት ከተፈረመ በኋላ የአውሮፓ ህብረት በኢትዮጵያና በኤርትራ ላይ ጫናውን የገፋበት ሲሆን በዚህም የተነሳ መንግስት ከፍተኛ ጣብቅኝ ውስጥ እንዳለ አመላካች ነው ከዚህም ጫና የተነሳ መንግስት ምናልባትም ከፍተኛ ስህተቶችን እንዳይሰራ እየተሰጋ ይገኛል የአውሮፓ ህብረትና የሰሞኑ የአሜሪካኖች ጫና ውስጥ ኢትዮጵያ ትገባለች ለማለት ከሚያስደፍሩ ምክንያቶች አንዱ ሀገሪቱ በአሁኑ ሰዓት ከፍተኛ የገንዘብ ድጎማ ስለሚያስፈልጋት ነው ከጊዜ ወደ ጊዜ እየናር የመጣው የኑሮ ውድነት ህብረተሰቡ መቋቋምም እየተሳነው ይገኛል ይህንን የኑሮ ውድነትም የተለያዩ የማ የማህበረሰብ አካላት በግልጽ እየተቃወሙት ነው በቅርቡ እንኳን የአዲስ አበባ ዩኒቨርሲቲ መምህራንና ና የኢትዮጵያ አየር መንገድ ሰራተኞችን ጨምሮ በኑሮ ውድነቱ ያሳዩት ተቃውሞ በአገሪቱ ያለውን ኢኮኖሚያዊ ፈተናዎች ቁልጭ አድርጎ የሚያሳይ ነው መንግስትም ይህን መሰል ችግሮችን መቋቋም ስላዳገተውና በተለያዩ ጊዜያት የሚነሱ ተመሳሳይ ጥያቄዎችን መመለስ ስላልቻለ ምናልባትም በምዕራብውያንና በአሜሪካኖቹ ጫና ምክንያት ከፍተኛ የሆነ አጣብቂኝ ውስጥ እንደሚገባ ይጠበቃል በመስራቅ ወለግ ያለውን አሁናዊና ነባራዊ ሁኔታዎች በሰባዊ መብት ሰጥ መንግስትን ለመጫን ምዕራባውያኑና አሜሪካኖቹ ምቹ ሁኔታ ስለተፈጠረላቸው ግርግር ለሌባ ይመቻል እንዲሉ ህዋት በእነዚህ አጋጣሚዎች ለመጠቀም የቻለውን ሁሉ እያደረገ ይገኛል በእንዲህ አይነት አጣብቅኝ ውስጥ ያለችው ሀገራችን መጻይ ጉዞ ምን እንደሚሆን አብረን የምናየው ይሆናል እኛ እዚህ ጋር በቃን ይህ አንድ አፍታ ነው ሰላም የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያደርጎን እናመሰግናለን አንድ አፍታ ሚዲያ